ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ሰሞኑ ጠፍቼ ነበር፣ አሁን በሌላ ስራ መጥቻለሁ። እሺ፣ አሁን አንድ አፕሊኬሽን ነው ማስተዋወቃችሁ። የአፕሊኬሽን ኦንላይን ቢዝነስ የምትሰሩበት አፕሊኬሽን ነው። ጂ ሪዋርድ ይባላል። ይሄ ምንድን ነው? ቪዲዮዎችን በማየት እና ደግሞ በተለይ ሪፈራል በማድረግ ሰርቬይም በመስራት ምናምን ኮይኖችን ትሰበስቡና ያ ኮይን ወደ ዶላር ይቀየርና በፔፓል በሞባይል ካርድ ማውጣት የምችሉበት ነው፣ በቀላሉ ማለት ነው። እናንተ በሚመቻችሁ ማውጣት ትችላላችሁ ማለት ነው። አፕሊኬሽኑ አሪፍ አፕሊኬሽን ነው። አሁን ቅርብ ጊዜ የመጣ አፕሊኬሽን ነው። በጣም አሪፍ ነው እና አሰራሩም ቀላል ነው። አሁን ከፕሌይ ስቶር ላይ ጂ ሪዋርድ ነው የሚባለው። ከፕሌይ ስቶር ላይ በቀላሉ ፕሌይ ስቶር ላይ ትገቡና ጂ ሪዋርድ ስትሉ እንደዚህ ብላችሁ ስትጽፉ ይመጣላችኋል። አሁን እዚህ ጋር ይኸው እንደዚህ ብላችሁ ስትጽፉ ይመጣላችኋል። ያው ቀጥታ ይመጣላችኋል። እኔ ያው ዳውንሎድ ስላደረግኩት ነው። ይህንን ዳውንሎድ ታደርጉታላችሁ። ይህንን ዳውንሎድ ካደረጋችሁ በኋላ ቀጥታ አፑን እንከፍተዋለን። እኔ ያው ድጋሚ ነው ለእናንተ ለማሳየት ነው። ኦልሬዲ በአንድ ስልክ ከአንድ በላይ አይቻልም። እኔ ያው ራሱን ገብቼ ያሳያችኋለሁ ስቴፑ። ከዛ ልክ ስከፍቱ እንደዚህ ይመጣላችኋል። ከዛ እዚህ ጋር በጉግል ነው ይላችኋል። ጉግል ኮንቲኒው ለዋለው ከዛ እዚህ ጋር ያለኝን ያማርጠኛል። እኔ የገባሁበትን የከፈትኩበትን እመርጣለሁ። እሺ፣ ያው ከፍቶልኛል አሁን። ከዛ እዚህ ጋር እድሜ ይጠይቃቸዋል። ያው እናንተ ማስገባት እዚህ ጋር ማስገባት ትችላላችሁ እድሜያችሁን። ከዛ ኮንቲኒው ነው የምትሉት ስትሉት እንደዚህ ይከፈትላችኋል። እኔ አሁን መጀመሪያ የሰራሁት ስለሆነ ነው የሚያሳያችሁ። 640 የደረሰው 501 ሰው አስገብቻለሁ። 501 ሰው አስገብቻለሁ። 501 ሰው ስላስገባው ነው። አንድ ሰው ስታስገቡ በሪፈራል 500 ነው የሚሰጣችሁ። ሌላው ደግሞ አራት ቪዲዮ አጫውቼ ነው። አራት ቪዲዮ ስላጫወትኩ ነው ወደ 140 የመጣው። አራት ቪዲዮ አጫውቼ ነው። እናንተ እዚህ ጋር ይህን ቪዲዮ በማጫወት እዚህ ጋር ደግሞ ሰርቬን በመስራት ምናምን ነገር ኮይናችሁን ማሳደግ ትችላላችሁ። እናንተ ማለት ነው ኮይናችሁን ማሳደግ ትችላላችሁ እዚህ ጋር ማለት ነው። እናንተ ኮይናችሁን ማሳደግ ትችላላችሁ። ሌላው ረዲም ላይ ትገቡና ማለት ነው ይሄ ያከፋፈሉ ሲስተም ነው። ያው ፔፓል ይላችኋል። 3000 ኮይን ስደርሱ 0.2 ዶላር ማለት ነው በፔፓል ለምታወጡ። 10000 ኮይን ሲደርስ ደግሞ አንድ ዶላር ነው። ይህ በጊፍት ካርድ ማውጣት ትችላላችሁ። ሞባይል ሪቻርጅ የሚለው ይሆና እዚህ ጋር ለምሳሌ 10000 ኮይን ለስደርሱ አንድ ዶላር ማውጣት ትችላላችሁ። ሪፈራል ያልኳችሁ አሁን ለምሳሌ በእኔ ሪፈራል አሁን የኛውን ሪፈራል አስቀምጣችሁ ይህን ብታስገቡ እዚህ ላይ የእናንተ ረዲ መነግታችሁ እዚህ ጋር ሪፈራል ስታስቀምጥ 500 ኮይን ታገኛላችሁ ማለት ነው። ለሌላ ሰውም እናንተ እንደዚህ ስታስገቡ ያ ሰው ሲያስገባላችሁ 500 እኔም 500 እናንተም 500 ነው የምታገኙት ማለት ነው። ስለዚህ እኩል ነው የምንጠቃቀመው እና የዚህ ቁም ነገሩ ማለት ነው ዋነኛው በቃ በዚህ ኮይን ብዙ ለመሰብሰብ ሪፈራል ማድረግ ለሰው እና ደግሞ ቪዲዮዎችን ማየት ነው። ቪዲዮዎችን ባያችሁ ቁጥር ኮይኖች ትሰበስባላችሁ ማለት ነው። እዚህ ጋር አሁን ቪዲዮ ለምሳሌ ድምፁ እንዳይወጣብኝ እዚህ ጋር ቪዲዮን ብከፍት አሁን እንደምታዩ ድምፁ ይጫዋል። ከዚያ የተወሰነ እንትን አድርገው ከጨረሰው ሲጨርስ እናየዋለን። እንደዚህ ማስታወቂያ እያያችሁ ይጨምርላችኋል። እዚህ ጋር አሁን ቆጥሮ እስከሚጨርስ ድረስ እንጠብቀዋለን። እዛችን ትነኳታላችሁ። ከዛ ኤክስ ምልክት ትመጣለች። ኤክስዋን ትነኩታላችሁ። ድጋሚ ኤክስዋን ትነኩታላችሁ። ትንሽ ቆይቶ ይጨምርላችኋል ማለት ነው። ትንሽ ቆይቶ ይጨምርላችኋል። በእንደዚህ ኮይናችሁንም ማሳደግ ትችላላችሁ። ያላችሁን ኮይን ማሳደግ ትችላላችሁ።
ያ አያችሁታል። አሁን 660 ሆን 20 ኮይን ሰጠኝ ማለት ነው። በዚች ማስታወቂያ 5 ሰከንድ ምናምን ነው ማስታወቂያ እንዳያችሁ የተወሰነ ሰከንድ ነው የምታዩት። 20 ኮይን ሰጠኝ ማለት ነው። በቀን እስከ 50 ጊዜ ቪዲዮ ማየት ትችላላችሁ። እዚህ ጋር 50 ቪዲዮ ፐር ዴይ ይላችኋል። እነዚህን እያያችሁ ከዛ ደግሞ ለሰው ሪፈራል፣ እዚህ ጋር ሪፈራል የኔን እዚህ ጋር አስቀምጥላችኋለሁ። ሪፈራል ቺን ኮዴን አስቀምጥላችኋለሁ። እሱን ስታስገቡ ልክ እናንተ በእኔ ልክ ሪጅስተር አድርጋችሁ ይህንን ኮድ ስታስገቡ 500 ኮይን ወዲያው ይሰጣችኋል። ለእናንተም ለእኔም ይሰጠኛል። እና ዋናው ጨዋታው እዚህ ጋር ኢንቫይት ለሰው ማድረግ ማለት ነው፣ በመጋበዝ ነው። በእንደዚህ መልኩ አሁን ኔክስት ላይ ዊዝድሮ አድርጌ አረጋግጬ አሳያችኋለሁ ማለት ነው። በእንደዚህ መልኩ በቀላሉ ኦንላይን ቢዝነስ እየሰራችሁ በካርድ በፔፓል ማውጣት ትችላላችሁ። ከዚህ በፊት የፔፓል አከፋፈት አሳይቻችኋለሁ፣ እንዴት መክፈት እንደምችሉ አሳይቻችኋለሁ እና ሌሎች ኦንላይን ቢዝነሶችን አሳይቻችኋለሁ፣ ስለ ክሪፕቶ ከረንሲ ምናምን እነዚህን አሳይቻችኋለሁ። ኦንላይን ቢዝነሶች እንዴት መስራት እንደምችሏቸው አሳይቻችኋለሁ። ከዚህ በፊት የሰራኋቸውን ቪዲዮ ገብታችሁ ማየት ትችላላችሁ። ሌሎችም ወደፊት አዳዲስ የተረጋገጡ ኦንላይን ቢዝነሶች እሰራላችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።